እንደምን ሰንብታችኋል ክብራትና ክብራን የHBS ቤተሰቦች ሰላም ለእናንተ ይሁን በዛሬው ዝግጅታችን አስተዋዮች ብቻ የሚረዱትን ርዕሰ ጉዳይ ይዘንላችሁ ቀርበናል ይኸውም በቤተክርስቲያን የቃል እምነት እንቅስቃሴ ከቤተክርስቲያን ውጭ ደግሞ የስበትግ በመባል ስለሚታወቀው ጽንሰ ሐሳብ ልናካፍላችሁ ወደድን አብራችሁን ቆዩ የዘመናችን መንፈሳዊ እንቅስቃሴና የቃል እምነት አስተምሮ በነብዩ ኢሳይያስ ተክሌ ሰሜን አሜሪካ ቨርጂኒያ ሀገረ ግዛት ክፍል 1 መንፈሳዊ እንቅስቃሴዎች ባውንታዊና ባልታዊ ጎኑ የተወደዳችሁ የዚህ ፕሮግራም አድማጮች በዚህኛው ዝግጅት ስለ ቃል እምነት ወይም word of faith አንዳንድ ነጥብ ላነሳላችሁ መልካም ሆኖ ታየኝ ይሁን እንጂ ስለነዚህ እንቅስቃሴዎች አጀማመርና አስተምሮ አንዳንድ ነጥቦችን ከማንሳቴ በፊት ግን በአጠቃላይ ስለ መንፈሳዊ እንቅስቃሴዎች ጥቂት ሐሳቦችን ማንሳት ወድርኩ በቤተክርስቲያን ታሪክ ከጥንት ጀምሮ እስከ ዛሬ ድረስ በራሱ በእግዚአብሔር በሰው ልጆች በጋራም ሆነ በግል የተጀመሩ ብዙ እንቅስቃሴዎች ወይንም ሙቭመንትስ ነበሩ እነዚህ እንቅስቃሴዎች በቤተክርስቲያን ህይወት በሀገርና በዓለም አቀፋዊ ደረጃ የራሳቸው የሆነ አውንታይም ሆነ አሉታዊ ተጽዕኖ አሳድረው አልፈዋል ከመጽሐፍ ቅዱስ ስናነብ በአዲስ ኪዳን የመጀመሪያዎቹ ዘመን በእግዚአብሔር ፈቃድና የሥራ ዘመን በመንፈስ ቅዱስ የተመራ እንቅስቃሴ ተዘግቦ የምንመለከተው በሐዋርያት ሥራ መጽሐፍ ውስጥ ነው። ሐኪሙና ወንጌላዊው ሉቃስ መጽሐፉን ግብረ ሐዋርያት አለው እንጂ እንደኔ ቢሆን ግብረ መንፈስ ቅዱስ ቢለው እመርጥ ነበር። በዚህ መጽሐፍ ተዘግቦ የምናገኘው እንቅስቃሴ ግቡን የሰው ልጅ ከኃጢአትና ከዘላለም ሞት መዳን ያደርግና ከወንጌል የሚገኝ እምነትና ንስሐ ላይ የቆመ እንቅስቃሴ ነበር። ከዘላለም ሞት መዳን ያደረገና ከወንጌል በሚገኝ እምነትና ንስሐ ላይ የቆመ እንቅስቃሴ ነበር። በውጤቱም ከዓለም ብዙዎችን ወደ ክርስቶስ አምጥቷል። ቤተክርስቲያንንም ድንበር ዘለል በሆነ በመንፈስ ቅዱስ በሚመራ እንቅስቃሴ የተለያየ ቋንቋ ባህልና ቀለም ባላቸው ዝቡሽ መካከል እንድትተከል የእግዚአብሔር መንግስት እንዲስፋፋ አድርጓል። እንቅስቃሴው መከራና ስደትን ከጎኑ አስከትሎ የሚሄድ እንቅስቃሴ ነበር ቢሆንም በጌታችን ኢየሱስ ክርስቶስ ተስፋ በራሱ በእግዚአብሔር የሥራ ዘመን ከራሱ ከእግዚአብሔር የመጣ እንቅስቃሴ የነበረ በመሆኑ በመንግስት ባለስልጣናትና በሹማምንቶች ሊቆምና ሊገታ ያልቻለ እንቅስቃሴ ነበር። ወንጌል ተሰብኮ ብዙ ሰዎች ወደ ጌታ መጥተዋል። ያመጣው ተጨባጭና ሊለካ የሚችል ውጤትም ለትምህርታችን በመጽሐፍ ተዘግቦ እናገኘዋለን። ከዚያ ጊዜ ጀምሮ በዓለማችን ላይ የተለያዩ በጎ እንቅስቃሴዎች ተካሂደዋል። ሁሉንም በዚህ ስፍራ ማቅረብ አስፈላጊ ባይሆንም አንዳንዶቹን የግድ ማየት አስፈላጊ ይሆናል። እንደ አውሮፓውያን ዘመን አቆጣጠር በ1734 ዓመተ ምህረት በጆናታን ኤድዋርድ በወንጌል ተልእኮ ላይ የቆመ ትልቅ እንቅስቃሴ ተነስቶ እንደነበረ በታሪክ ተዘግቦ እናገኛለን። ይህን እንቅስቃሴ እግዚአብሔር ብዙ ነፍሳትን ንስሐ ገብተውና በክርስቶስ በማመን ተለውጠው ወደ ቤተ ክርስቲያን እንዲጨመሩ ተጠቅሞበታል። ብዙ ክርስቲያኖችንም በእግዚአብሔር ነፃ አውጭነትና ሉዓላዊ ምህረት ከቀስቃዛና ከግዴለሽነት የክርስትና ሕይወት በመላቀቅ እግዚአብሔርን ወደ መፍራትና ወደ ተቀደሰ ሕይወት ልምምድ እንዲመጡና በዚያም ሕይወት እንዲራመዱ እግዚአብሔር ሥራ ሰርቶበታል። በዚህ እንቅስቃሴና መንፈሳዊ መነቃቃት እግዚአብሔር አማኞችንና የማያምኑትን ጥልቅ ወደ ሆነ ንስሐና እርሱን ወደ መራብ ጉጉት እንዲመጡ ተጠቅሞበታል። ሰዎችም የእግዚአብሔርን መገኘት ወይንም ሐልወት ተገንዝበውበታል። የሁለተኛው ታላቅ መነቃቃት እንቅስቃሴ The Second Great Awakening Movements ተብሎ የሚታወቀው ከ1800 እስከ 1840 እንደ አውሮፓውያን አቆጣጠር ማለት ነው የተካሄደው ነበር። በ1800 ዓመተ ምህረት ላይ ከጠቅላላው የአሜሪካን ህዝብ ከ15 አንዱ ብቻ ክርስቲያን የሆነበትና ወደ ቤተ ክርስቲያን የሚሄድበት ጊዜ ነበር። ሬቨረንድ ጋርዲነር ስፕሪንግ እንደዘገበው ቻርልስ ፊኒ በ1824 የሁለተኛውን
ይህን ታላቅ መንፈሳዊ እንቅስቃሴ ሲጀምር ግን በአንድ ወር ውስጥ 500 ሺህ ሰዎች በክርስቶስ በማመን ወደ ቤተ ክርስቲያን እንደመጡ በአሜሪካን ኮንግረስ ቤተ መጻሕፍት ውስጥ የሚገኘው የታሪክ መዛግብት ይናገራል። በ1831 ዓመተ ምህረት ላይ ደግሞ 100 ሺህ ሰዎች በሮቸስተር ኒዮ ከተቀየሩ በኋላ ከዚህ መንፈሳዊ መነቃቃት ወይንም አዌኪንግ ጋር በተያዘ እንቅስቃሴ ወደ 1500 ከተሞች ተስፋፍቶ ከ350 ሺህ በላይ ሰዎች ወደ ክርስቶስ በመምጣት በወንጌል ተለውጧል። ለአብነት እነዚህን አነሳን እንጂ በታሪክ ውስጥ ተነስተው የነበሩ በርካታ እንቅስቃሴዎች ነበሩ። ምንጊዜም ለእግዚአብሔር ቃል ሥልጣን ተገዢ የሆኑና በግለሰብ፣ በቤተሰብ፣ በማኅበረሰብ እና በአገር ደረጃ የሞራል ልዕልናን እየፈጠሩ የፈሪሃ እግዚአብሔር ድባብ በአገር ደረጃ እንዲኖር የሚያደርጉ ጤናማ መንፈሳዊ እንቅስቃሴዎች ያስፈልጉናል። ፊታችንን ከምዕራባውያን ታሪክ ወደ ሀገራችን እንመልስ። በኢትዮጵያ ከ1950 እስከ 1983 ዓመተ ምህረት ድረስ በሀገር አቀፍ ደረጃ የቆየ መንፈሳዊ እንቅስቃሴ እንደነበረ በኢትዮጵያውያን የተጻፉ ታሪኮች ይናገራሉ። አንዳንድ ታሪኮች ላይ በናዝሬት አጼ ገላዲዮስ ትምህርት ቤት ይማሩ በነበሩት ተማሪዎች መካከል በአዋሳ፣ በጅማ፣ በአዲስ አበባ እንዲሁም በሌሎች የአገሪቱ ክፍሎች በዋናነት ጎልቶ የታየ ቢሆንም ብዙዎች በአገር ደረጃ የተደረገ የእግዚአብሔር ጉብኝት እንደነበረ ግን ይስማማሉ። ይህ እንቅስቃሴ በመንፈስ ቅዱስ የተመራ እንቅስቃሴ ስለነበር ቤተ ክርስቲያንን ወደ ኃይል ዞን ወይም ፓወር ዞን አስከብቷታል። ስለዚህም ወንጌልን ላልዳኑ ሰዎች ማሰማትና አዳዲሶችን ወደ ቤተ ክርስቲያን ህብረት ማምጣት፣ በቅድስናና በፈሪሃ እግዚአብሔር ህይወት መኖር፣ በአገልግሎትና በጸሎት መትጋት፣ እርኩሳን መናፍስትን በቀላሉና በማያሻማ መልኩ ካደረባቸው ሰዎች ማስወጣት፣ ብርቱ ክርስቲያናዊ ፍቅርና አንድነት፣ በዓላማ መጽናት ጎልቶ በአማኙ ማህበረሰብ መካከል ታይቶበታል። እውነተኛና መጽሐፍ ቅዱሳዊ እንቅስቃሴው እንዳሉ እንዲሁ እውነተኛ ያልሆኑና ኢ መጽሐፍ ቅዱሳዊ እንቅስቃሴዎች አሉ። እንደዚህ አይነት እንቅስቃሴዎች ከንጹሁ የጸጋ ወንጌል ያፈነገጡ ሀገርንና ትውልድን ሃይማኖታዊ አደጋ ውስጥ የሚከቱ እንቅስቃሴዎች ናቸው። እነዚህ ያለምንም ርኅራኄ መወገድ መወገዝም ይገባቸዋል። ከዚህ ውስጥ አንዱ የቃል እምነት እንቅስቃሴና ብልጽግና ወንጌል ነው። ይህ እንቅስቃሴ ባለፉት 30 ዓመታት ኢትዮጵያን ጨምሮ በአንዳንድ የአፍሪካ እንዲሁም በካሪቢያን እና ላቲን አገሮች በከፍተኛ ሁኔታ ተስፋፍቷል። በተለይም በሀገራችን ባሉ ወንጌላውያን አብያተ ክርስቲያናት አንጻራዊ የእምነት ነጻነት ከተገኘበት ከ1983 ዓመተ ምህረት በኋላ የቃል እምነት እንቅስቃሴና የብልጽግና ወንጌል አስተምሮ ወንጌላውያን አብያተ ክርስቲያናቱን መሰረታዊ ከሆነው የመጽሐፍ ቅዱሳዊ ትምህርትና የህይወት ንጽህና እያወጣ ወደ ተዛባ፣ ወደ ተጣመመና አቅጣጫውን ወደ ሳተ መንገድ እንዲሄዱ አድርጓቸዋል። ከመለስተኛ ሁለተኛ ደረጃ እስከ ኮሌጅና ዩኒቨርሲቲ ያሉ ተማሪዎችን፣ ምሁራኖችን እና በሀገር በትልቅ ኃላፊነት ያሉ ሰዎችን ያሳተ ትምህርትና እንቅስቃሴ ነው። እንቅስቃሴው እያደገ በመጣ መጠን በወንጌላውያኑ መካከል የሚኖረውን የክርስትናን ምስክርነት በጣሙን ጎድቶታል። ቅባት በሚለው ትምህርቴ እንዳነሳሁት ከትምህርቱ በስተጀርባ ወጥና የተደራጀ ዓለም አቀፋዊ ፍልስፍና፣ ትምህርትና አስተሳሰብ አለ። ከትምህርቱና ከአስተሳሰቡም በስተጀርባ ልዩ ልዩ ተቋማት፣ ኮሌጆችና ዩኒቨርሲቲዎችም አሉ። በአሁኑ ወቅት የቃል እምነትም ሆነ የብልጽግና ወንጌል አስተምሮ የተነሳባቸውን አስተሳሰቦች የሚያንጸባርቁ ዓለማዊ መጻሕፍት ወይንም ሴኩላር ቡክስ አብዛኛዎቹ ወደ አማርኛ ተርጉመው በኢትዮጵያ በስፋት የአነቃቂ ተናጋሪዎች የመርሃ ግብር ማስፈጸሚያ የመሰባሰቢያ አዳራሾች ውስጥ በተለይም ለወጣቶች እየተሰጡ እንደሚገኙ ከዩቲዩብ ቪዲዮዎችን ማስተዋል ይቻላል። የቃል እምነት እንቅስቃሴ ትምህርት እጅግ አሳሽ ትምህርት ነው። ሰው በፍጥረቱ መንፈሳዊና ምድራዊ ፍላጎት እንዲኖረው ተደርጎ ተፈጥሮ ሳለ እንቅስቃሴው ግን የሚያራምደው አስተሳሰብና ትምህርት ለሰው ጆሮ የሚስማማና ሕይወቱም ምድራዊ ነገር ላይ ብቻ ተሰፍቶ እንዲቀር የሚያደርግ መንፈሳዊ መሰል የዓለም ትምህርት በመሆኑ እውነተኛ ዳግም ልደትን ሳይሆን ስነ ልቦናዊ ዳግም ልደትን ወይንም ሳይኮሎጂካል ቦርን አጌን የተለማመዱ ሰዎች በአብያተ ክርስቲያናት እንዲበራከቱ አድርጓል።
አውሮፓውያንና አሜሪካውያንን ሲያስላቸው አፍሪካውያንን ያስነጥሳቸዋል እንዲሉ በኢትዮጵያ በየዘመኑ መጽሐፍ ቅዱሳዊ መሰረት የሌላቸውን ቅስቀሳዎች ከውጭ እየተቀዱ በመግባት መንፈሳዊ እክል መፍጠራቸው እሙን ነው። ይህ ሁኔታ ታዲያ ወንጌላውያኑ አብያተ ክርስቲያናት ሁልጊዜ የሚፍገመገሙና የሚናጡ አድርጓቸዋል። እነተኛ የሆነው መጽሐፍ ቅዱሳዊ መንፈሳዊ ቅስቀሳ ንስሐን፣ እምነትን፣ ቅድስናን፣ ፈሪሃ እግዚአብሔርን እና እንበዛም ግራ የማያጋቡ መንፈሳዊ ስጦታዎች የሚገለጡበት ሆኖ ሳለ ባለፉት 30 አመታት ግን በብዛት የታየው ስሜት አውታራዊ ቅስቀሳን እንደ መንፈስ ቅዱስ ሥራ የማየቱ ድግግሞሽ የአብያተ ክርስቲያኑን መድረክ ወነተኛ መጽሐፍ ቅዱሳዊ ዕቀት በለላቸው ስሜታዊ ሰባኪያን እና ዘማሪያን እንዲሞሉ አድርጓቸዋል። የመድረክ ላይ ሥርዓት አልባው ጭፈራ፣ ዳንኪራና ፉከራ በክርስቶስ የለሹ ወይንም ክራይስትለስ የኒዮ ካሪዝማቲክ ስሜት አውታራዊ ልምምድ ላይ የቆመ የህይወት ውጤት ነው። በአሁኑ ዘመን በኢትዮጵያ ውስጥ ላለ የኑሮ ጫና አገልጋይነት የፈጠረው የሥራን ዕድል ወይንስ የወንጌል ባላደራነትን የሚለው መልስ ያላገኘ ጥያቄ ነው። ይሁን እንጂ ስፍር ቁጥር የሌላቸው ብዙ አዳዲስ ቤተክርስቲያናት ቀድሞ የነበሩበትን ቤተክርስቲያን ትተው በወጡ አገልጋዮች በስፋት ይከፈታሉ። ታዲያ የአዳዲሶቹን ቤተክርስቲያን ቤተ እምነት ከፋቾች ተደጋጋሚ ቋንቋ ስንሰማ ንግግራቸው በሙሉ የዚህ ቤተክርስቲያን ባለራእይና መስራች በሚባሉ አደናጋሪ ቃላት የተሞላ ነው። በተዘዋዋሪ ቋንቋ የፒኤልሲ ወይንም የኩባንያው ባለቤትና መስራች እንደማለት ይመስላል። በስብከታቸውና በትምህርታቸው ውስጥ አዲስ ራእይ፣ በተለዋጭ ቃላት ደግሞ አዲስ መገለጥ የሚሉት አባባሎች እጅግ ተወዳጅ ቃላቶች ናቸው። እዚህ ላይ አንድ ነገር ልብ ብለን ማለፍ ግድ ያስፈልጋል። ይኸውም ከመጽሐፍ ቅዱስ አኳያ አገልጋዮች በተሰጠው ላይ ያንጻሉ፣ ይገነባሉ እንጂ በቤተ ክርስቲያን ሕይወት አዲስ ራእይና መገለጥ የሚባል ምንም ነገር እንደሌለ ነው። ምናልባት ቤተ ክርስቲያን የተመሰረተችበትን ነገር ለቃ ከመጽሐፍ ቅዱስ ትምህርት ውጭ ሄዳ ከሆነ መጽሐፍ ቅዱስ ብቻ በሚለው መርህ ቀድሞ ወደ ተሰጠው መጽሐፍ ቅዱሳዊ ትምህርት መመለስ አለባት እንጂ በስመ አዲስ ራእይና መገለጥ ኢየሱስ ክርስቶስና ሐዋርያቱ ካስተማሩት ትምህርትና ከመሰረቱት መሰረት ውጭ ምንም አዲስ ነገር ማምጣት አይቻልም። ከተቀበልነው ወንጌል ውጭ ሌላ ወንጌል፣ ከተቀበልነው ክርስቶስ ውጭ ሌላ ክርስቶስ፣ ከተቀበልነው መንፈስ ውጭ ልዩ መንፈስ ሊሰበክልን አይገባም። ገላትያ ምዕራፍ 1 ቁጥር 8፣ ሁለተኛ ቆሮንቶስ ምዕራፍ 11 ቁጥር 4። በዚህ እውነት ነገሮችን መመልከት ከተቻለ አዲስ የሚባል ነገር የለም እንላለን። ለቤተ ክርስቲያን በተሰጣት አገልግሎት ውስጥ ቅርጽ ሊለወጥ ይችላል፣ ይዘት ግን በፍጹም ሊለወጥ አይችልም። ቀድሞ በተጣለው መሰረት ላይ በጥንቃቄ ማነጽ ይቻላል። መሰረቱ አስቀድሞ ተመስርቷልና በአዲስ ራእይና መገለጥ ስም ግን መሰረቱን መቀየርም ሆነ መነካካት ኢ መጽሐፍ ቅዱሳዊ አሰራር ነው። በመካከለኛው የቤተ ክርስቲያን ታሪክ ተካሂዶ የነበረው በእግዚአብሔር ቃል ስልጣን ቤተ ክርስቲያንን ወደ መጽሐፍ ቅዱስ ትምህርት የመመለስ ተግባር እንጂ አዲስ ወደ ተባለ ነገር ውስጥ ማምጣት አልነበረም። የተሰበከውም አዲስ ወይንም ልዩ ወንጌል አልነበረም። ከአዲስ ኪዳን ትምህርት አኳያ ከተቀበልነው ወንጌል ውጪ ሌላ ወንጌል፣ ከተቀበልነው ክርስቶስ ውጪ ሌላ ክርስቶስ፣ ከተቀበልነው መንፈስ ውጪ ልዩ መንፈስ ሊሆን የሚችለው መነሻው ላይ እውነት የሚመስል ነገር ያሳይና መሃሉ ላይ ግን የተለየ ነገር ሲቀላቀልበት ወይንም ሲሸቃቀጡበት ነው። ያኔ ልዩ ወንጌል፣ ልዩ ኢየሱስና ልዩ መንፈስ ሊሆን ይችላል። ለምሳሌ በመጀመሪያው ክፍለ ዘመን ቤተ ክርስቲያን ውስጥ አንድ ሰው ወይንም ቡድን በክርስቶስ የማዳን ሥራ ብቻ አምኖ የዘላለም ሕይወት እንደሚያገኝ ወንጌል እየተናገረ ሳለ ለመዳን በኢየሱስ ክርስቶስ በማመን ላይ ሕግንም በመጠበቅ ወይንም መገረዝ አለብህ ብሎ ቢያስተምር ያ ያስተማረው ወንጌል ልዩ ወንጌል ይሆናል። አስተማሪው ደግሞ መናፍቅ። ዛሬም ከዚህ የተለየ አይደለም። ኑፋቄ ወይንም መንፈቅ ማለት ከፊሉን አምኖ ከፊሉን መካድ ማለት እንደሆነ ይታወቃል። መንፈቀ ሌሊትና መንፈቀ ዓመት እንዲሉ። በመሆኑም እውነተኛውን ወንጌል ከፍለው በማስቀረት ሌላ ነገር በውስጡ የሚቀላቅሉ መናፍቅ ይባላሉ። ወንጌልንና ክርስትናን ለመጪው ትውልድ ማቆየት ካስፈለገ
ያደረገ የንጹሃን ወንጌል ባህሪ ጠብቀን በአግባቡ ተምረው ሌሎችን ሊያስተምሩ ለሚችሉ ለታመኑ ሰዎች አደራ መስጠት ያስፈልጋል። ሁለተኛ ጢሞቴዎስ ምዕራፍ 2 ከቁጥር 1 እስከ 2 ቤተክርስቲያንን ከውድቀት ሊጠብቃት የሚችለው የቅዱሳን መጻሕፍት ስልጣን ሊጠብቅ የሚችለው በዚህ መንገድ ብቻ ነው። የቤተክርስቲያንን የከፍታም ይሁን የዝቅታም ታሪክ መማር ለአሁን ነገራችን ይረዳል። የጥንቷ ቤተክርስቲያን ብዙ መልካም ነገሮች ነበሯት። ከነዚህም ውስጥ አንዱ ወንጌልን ሳይበረዝ በትክክል የማቅረብ ሁኔታ ነበር። ገላትያ ምዕራፍ 1 ከቁጥር 6 እስከ 10 ይህም ብቻ አይደለም፣ ወንጌሉም ሲበረዝ ደግሞ ግልጽ አቋም ተወስድ ነበር። አገልጋዮቿም ለስተት ትምህርት ለአንድም ሰዓት እንኳን ለቀው የመገዛት ባህሪ አልነበራቸውም። ገላትያ ምዕራፍ 2 ቁጥር 5 በዚህ ዘመን የእምነት እንቅስቃሴና የብልጽግና ወንጌል በሚያራምዱ ቤተክርስቲያን በጉልህ የሚታየው ችግር ግን ወንጌሉን የመበረዝና አዲስ ካባን አልብሶ የማቅረብ አካሄድ ነው። ንጹህ የጸጋ ወንጌል ባለበት የክርስቶስ ሞትና ትንሣኤ አለ። እኛ ግን የተሰቀለውን ክርስቶስን እንሰብካለን የሚለው የሐዋርያው ቃል ለዘመኑ አንዳንድ ቤተክርስቲያናት ራስን ከሌሎች ሻል አድርጎ ለገበያተኞች የማቅረብ የመግባቢያ ስልትና የማስታወቂያ ቋንቋ ነው እንጂ የመስቀሉን ቃልና ምስጢር የተረዱበት አይደለም። ለዚህ ምስክሩ አገልጋዮቹና ምዕመኑ የሚኖሩት የሕይወት አይነት ነው። የትኛውም ቤተ ክርስቲያን ከመጋቢዎቿ፣ ከነቢያቶቿ ወይንም ከሐዋርያቶቿ ሕይወት በላይ ልትሆን አትችልም። ምዕመኑን ተመልክቶ መጋቢውና የቤተ ክርስቲያኒቱ መሪዎች የሚኖሩትን የሕይወት አይነት ማወቅ ይቻላል። ስለ ጥንቷ ቤተ ክርስቲያን ስንመለስ ግን ብዙ መልካም ነገሯን እናስተውላለን። ይኸውም ክርስትናን ለማኅበረሰቡ ስታቀርበው ከመስቀሉ ጋር አያይዛ የማቅረቧ ጉዳይ ነበር። ፊልጵስዩስ ምዕራፍ 1 ከቁጥር 29 እስከ 30 የክርስቶስ ሞት ባስገኘው አዲስ መሲሐዊ ማኅበረሰብ ውስጥ የመሲሁም ሆነ የሐዋርያቱ ትምህርት መስቀልን ማዕከል ያደረገ እንደነበር ከወንጌላቱና ከመልእክቶች ማየት ይቻላል። ወደ 21ኛው መቶ ክፍለ ዘመን አብያተ ክርስቲያናት ስንመጣ ግን አማኞች የሚኖሩት የክርስትና ሕይወት ኑሮ ግን መስቀል የጎደለውና መስቀልን የገፋ ሆኖ እናገኘዋለን። በዚህ ዘመን ምዕመናን ወደ ተዋቡና ትልልቅ ዘመናዊ ሕንፃዎች ወዳላቸው አብያተ ክርስቲያናት አዘውትረው ይሄዳሉ። ከመድረኩ ላይ አዘውትረው የሚሰሙት መልእክት ግን የወንጌሉን ሙሉ መልእክት ሳይሆን ጎዶሎ መልእክት ነው። ከዚህም የተነሳ አብዛኛው ክርስቲያን የሚኖረው የክርስትና ሕይወት አይነት መስቀል አልባና ጎዶሎ ክርስትናን ነው። ዛሬ ቤተ ክርስቲያን ውስጥና አማኝ ነኝ በሚለው ማኅበረሰብ ዙሪያ የሚታየው ሕይወት መስቀል ያልሞረደው ጠባይ የእግዚአብሔር ቃል ትምህርትና ህሊና የማይዳኘው ፈንጠዝያ፣ ዝላይ፣ ፍሬ አልባ ጩኸት፣ የሥነ ምግባርን ሕግ የሚጻረር ትምህርትና መርሆ አልባ ኑሮ፣ እንዲሁም እርቅ የማይፈታው ጥላቻ ነው ቢባል ማጋነን አይሆንም። ስንቱ ምዕመናን፣ ስንቱ አገልጋይ፣ ስንቱ ፓስተርና የቤተ ክርስቲያን መሪ መስቀል ያልነካውን እብሪተኛ ወይንም አሮጋንት ባህሪውን መንፈሳዊ በማድረግ ተሸክሞት እስከዛሬ ይዞራል። ለስንቱ በጌታ ቤት መኖር ያላሰለጠነው ክፉና እልህኛ ጠባዩ በሚዜም የተቀመጠ አይነት ክቡርና ብርቅዬ ንብረቱ ሆኖለታል። መስቀሉን ወደ ጎን ያደረገና ከቤተ ክርስቲያን ሕይወት ውስጥ ያገለለ ክርስትና ዓለምን ሊለውጥ አይችልም። መስቀሉንም ጥግ ያስያዘ ክርስትና መሰል የሃይማኖት ግርግር እንጂ እውነተኛ ክርስትና ነው ለማለት አያስደፍርም። የጥንቷ ቤተ ክርስቲያን በቁጥር ትንሽ ነገር ግን ስደትና መከራ የነበረባት ቤተ ክርስቲያን ነበረች። በዚያኑ ልክ ደግሞ በህብረተሰቡ ላይ በጎ ተጽዕኖ ነበራት። መልእክቷም የመንግስታትንና የአለቆችን ቁጣ የሚቀሰቅስ ነበረ። ይህንን ስል አንድ ነገር ልብ ማለት ያሻል። ይኸውም በእኛ ዘመን የምናስቆጣቸው ሰዎች የሉም ማለት አይደለም። ሌሎች በእኛ ላይ ቢቆጡ በስርዓት አልበኝነታችንና በስመ ስብከት ሽሙጥና ስድባችን እንጂ በወንጌል ስብከታችን ይዘት አይደለም። ይህ ውሸት ከሆነ በዩቲዩብ ላይ የለቀቅናቸው በሌሎች ክርስትና ሃይማኖት ተከታዮች ዘንድ የሌለ ስርዓት አልበኝነትም እኛው ዘንድ መኖሩን ይመሰክሩብናል። ቃሉ ስልጣናዊ ነው እስካለን ድረስ የቤተ ክርስቲያን ሕይወትና ልምምዷ መመዘንና መለካት ያለበት በእግዚአብሔር ቃል ብቻ ነው። ቃሉ በልምምዳችን ላይ ይበይናል እንጂ ልምምዳችን በእግዚአብሔር ቃል ላይ በያኝ መሆን የለበትም። ዛሬ ከእግዚአብሔር ቃል በላይ ልምምድ የገዛው ሕይወት ወረርሽኝ ከአገልጋዩ አልፎ የምዕመኑን ሕይወት ሁሉ እየገዛው ይገኛል።
በአብዛኛው አማኝ ህይወት ውስጥ እንግዳ ትምርትና አስተሳሰብ ከእግዚአብሔር ቃል ጋራ የተቋረፈና የታረሰ ብዙ ልምምድ አለ። ይህ ሁሉ ኢ መጽሐፍ ቅዱሳዊ እንቅስቃሴ ወለደውና ያመጣው ጣጣ ነው። የእምነት እንቅስቃሴን ትምርት በባህሪው ከሌሎች ያሰት ትምርቶች ይለያል። ይሄውም አስተምሮ በአንዳንድ በወንጌላውያን አብያተ ክርስቲያናት ውስጥ ሾልኮ ገብቶ በማስተዋልም ይሁን ባለማስተዋልም ትምርቱ በስፋት እየተሰጠ ያለ መሆኑ ነው። አስተምሮውን ተቀብለው በአደባባይ የሚያስተምሩና በዚህ ትምርት በስፋት የሚታወቁ ቤተ ክርስቲያናት የመኖራቸውን ያህል በማውቀም ሆነ ባለማውቅ ደግሞ የሚያስተምሩ በርካታ ወንጌላውያን አብያተ ክርስቲያን አገልጋዮች ያሉ ቢሆንም በሌላ መልኩ ደግሞ ስህተት እንደሆነ ገብቷቸው የተመለሱም አሉ። የዚህ ጽሑፍ ዝግጅት ዓላማም የሳቱ እንዲመለሱ የማያቁም አውቀው ከአሰራሩ ራሳቸውን እንዲጠብቁ ማድረግ ነው። የቃል እምነት አስተምህሮ አጀማመር። የቃል እምነት እንቅስቃሴ ወይንም word of faith ከክርስትና ቤተ እምነት ውስጥ ከአንዱ የተነሳ እንቅስቃሴ ሲሆን የእምነት ኃይል በንግግር ማግኘት ይቻላል ብለው በሚያምኑና በሚለማመዱ ሰዎች የተጀመረ ዓለም አቀፍ እንቅስቃሴ ነው። በምዕራቡ ዓለም በራዲዮ፣ በኢንተርኔት፣ በቴሌቪዥንና በአንዳንድ ኒዮ ካሪዝማቲክ አብያተ ክርስቲያናትና ማህበረሰቦች በስፋት እየተሰጠ ይገኛል። ባህላዊው የጴንቴኮስቴ አብያተ ክርስቲያናት ወይንም ትራዲሽናል ፔንቴኮስታል በዚህ ትምህርት ሊመደቡ እንደማይችሉ በዓለም አቀፍ የሥነ መለኮት ካውንስል ድምዳሜ ላይ ተደርሷል። እንቅስቃሴው በዋናነት እንደሚያስተምረው ትምህርት ኢየሱስ በመስቀል ላይ ለሰው ልጆች ያስገኘው መዳን ለአማኞች ሥጋዊ ፈውስን ምድራዊ ሀብትን እንደሚጨምር በዋናነት አጽንኦት ሰጥቶ ማስተማር ነው። ዮሐንስ 10 10 1ኛ ጴጥሮስ 2 24 እና ሮሜ 10 ከቁጥር 9 እስከ 10 ባጀማመሩና በአመጣጡ ላይ የታሪክ ሽም ያለ በአንዳንድ ጽሑፎች ላይ ወንጌላዊ ኢ.W. ኬኒየን በ1867 እስከ 1948 በተለምዶ የቃል እምነት ትምህርት መስራች ሆኖ ተጠቅሷል። ይህን የይገባኛል ጥያቄ የሚያረጋግጥ ምንም አይነት ትክክለኛ ማስረጃ ግን የለም። ኢ.W. ኬኒየን ከቃል እምነት ትምህርት ጋራ የሚስማሙ ብዙ ገጽታዎችን ያስተማረ የባፕቲስት ፓስተር እንደነበረ ይነገርለታል። ይህ ሰው ቦስተን ከሚገኘው ኤመርሰን ኮሌጅ በታወቁ የአዲስ ሐሳብ ወይንም ኒው ቶት ፍልስፍና ተከታዮችና የሜታፊዚክስ አዋቂዎች ወይንም መምህራን የተማረ ሰው እንደነበረ አንዳንድ ስለ እርሱ የተጻፉ ሥራዎች ይናገራሉ። በተለይም የልዩ ወንጌል ጸሐፊው ዶክተር ዳግላስ ማኮኔል እዚህ ላይ ትኩረት ይሰጣል። ይህን አስተሳሰብ የሚያንጸባርቀው ኮሌጅ የተቋቋመበት ዋና ዓላማ በጊዜው ተማሪዎቹን በፍልስፍና እምነት አስተምሮ ለማስመረቅ ነበር። እንግዲህ ኢ.W. ኬኒየንም የተማረው ይህንን የፍልስፍና እምነት ትምህርት ነው ማለት ነው። ደግሞም ትምህርቱን መማር ብቻ አይደለም፣ የአዲስ ሐሳብ ወይንም ኒው ቶት የሚባለውን የሜታፊዚክስ ፍልስፍና ከክርስትና እምነት ትምህርቶች ጋር በማያያዝ ወደ ቤተ ክርስቲያን አስተሳሰቡ እንዲገባ ያደረገ ሰው እንደሆነ ይነገርለታል። በዚህ የተዳቀለ ትምህርት አማካኝነት የእምነት ቃል እንቅስቃሴና ትምህርት ልደትን አገኘ። ነገር ግን ኢ.W. ኬኒየን በወርድ ኦፍ ፌዝ እንቅስቃሴ የንቅናቄው መስራች ተብሎ አልታወቀም። ይልቁንም ትምህርቱ ግን በአንዳንድ የዓለማችን ክፍል ተጽዕኖ ያለው ሆኖ ተገኝቷል። የኬኒየን ጽሑፎች በኬንስ ሃገን ላይ ተጽዕኖ ማሳደራቸው እንቅስቃሴው በዓለም ላይ አሁን ባለበት ደረጃ እንዲገኝ አድርጎታል። እንዲያውም ዶክተር ዳግላስ ማኮኔል የኬኒየን ሥራ በኬንስ ሃገን እንደተሰረቀ አሳማኝና ሁሉም ሐሳቦች ከኬኒየን ሥራዎች የመጡ መሆናቸውን የሚያሳዩ ጉልህ ማስረጃዎችን አቅርበዋል። ኢ.W. ኬኒየን ላይ እንደ ሜሪ ኤዲ ቤከር እና ራልፍ ዋልድ ትሪን ያሉ የሜታፊዚካል አምልኮ ባለሙያዎች ተጽዕኖ አሳድረውበታል። ብዙ የቃል እምነት አስተማሪዎች ደግሞ በዚህ ሰው ፍልስፍና ተጽዕኖ ውስጥ ወድቀዋል። ኢ.W. ኬኒየን የባፕቲስት ቤተ ክርስቲያን ፓስተር እንደነበረ ይነገራል። በቤተ ክርስቲያኑም ይህንን ትምህርት አጠንክሮ አስተማረ። ይልቁንም ትምህርቱ ተጽዕኖ ፈጣሪ ሆኖ በመገኘቱ የኬኒየን ጽሑፎች በኬንስ ሃገን ላይ
ተጽዕኖ አሳድሯል። ኬኔት ሀገንም እንቅስቃሴው አሁን በአለም ላይ ያለበት ደረጃ ላይ እንዲገኝ አድርጎታል። ዳግላስ ማኮኔል ግን በመርምሩ ሁሉም የኬኔት ሀገን ዋና ሐሳቦች በኢደብሊው ኬኔን ስራዎች የመጡና የተቀዱ መሆናቸውን የሚያሳይ ጉልህ ማስረጃዎችን አቅርቦበታል። አስተሳሰቡ በ18ኛው ክፍለ ዘመን መጀመሪያ ላይ ይጀመር እንጂ ትምርቱ በምዕራቡ ዓለም በራዲዮ፣ በኢንተርኔት፣ በቴሌቪዥንና በአንዳንድ ኒዮ ካሪዝማቲክ አብያተ ክርስቲያናትና ማህበረሰቦች በመደበኛ የአምልኮ ፕሮግራሞችና በኮሌጆቻቸው በስፋት እየተሰጠ ይገኛል። በተለይም በአሁን ወቅት የቃል እምነት የስተት ትምርትና የውሸት ተስፋ በጆኤል ኦስተን፣ በኬነት ኮፕላንድ፣ በክሪፍሎ ዶላር፣ በጆይስ ሜርና በቤንሂን አማካኝነት በክርስቶስ አካል ላይ እንደ መርዝ እየተረጨ ይገኛል። በአሜሪካ ውስጥ እነዚህ ሰዎች በዚህ ስህተት ትምህርትና አሰተኛ ተስፋ ከማህበሮቻቸው ረብጣ ገንዘብ የሰበሰቡ ባለሀብቶች ናቸው። በፕሮግራሞቻቸው በስጡ ይሰጣቸዋል ትምህርት ፓስተሮቹን እንጂ የሚከተላቸውን ምዕመን አላበለጸጉም። በአሜሪካን ሀገር ባላቸው የሀብት ብዛት በክርስቶስ አካል ላይ አድራጊ ፈጣሪ ባህሪ የሚያንጸባርቁ በመሆናቸው ብዙዎቹ በትሪኒቲ ብሮድካስት ኔትወርክ ላይ በመደበኛነት ይገኛሉ። በቤተ ክርስቲያን ውስጥም ሆነ ከቤተ ክርስቲያን ውጭ ያሉ ብዙ ሰዎች የክርስቲያን ትምህርት ምንጫቸው አድርገው ይከታተሏቸዋል። በዚህም ክርስትናን በሌላ ፍልስፍና እየበረዙት ይገኛሉ። ይህን አይነቱን ትምህርት ድርጊትና አካሄድ በአሁኑ ጊዜ ክርስቲያን የእቅበተ እምነት አገልጋዮች በዓለም ዙሪያ ሌት ተቀን ሲሞግቱት፣ በአሜሪካ ነገር የሚገኙ እውቅ ጋዜጠኞች ደግሞ የሞራል ጥያቄ ያነሱበታል። ትምህርቱ በቤተ ክርስቲያን መሰረቱን የጣለው የካሪዝማቲክ እንቅስቃሴን በሚያራምዱ ቤተ ክርስቲያናት ቢሆንም ባህላዊው የጴንቲኮስቴ አብያተ ክርስቲያናት ትራዲሽናል ፔንቲኮስታል ግን በዚህ ትምህርት ሊመደቡ የማይገባቸው መሆኑን በዓለም አቀፍ የሥነ መለኮት ካውንስል ድምዳሜ ላይ ተደርሶበታል። እንቅስቃሴው በዋናነት እንደሚያስተምረው ትምህርት ኢየሱስ በመስቀል ላይ ያስገኘው መዳን ለአማኞች ሥጋዊ ፈውስንና ምድራዊ ሀብትን እንደሚጨምር አጽንኦት በመስጠት ላይ ነው። ዮሐንስ 10 አንደኛ ጴጥሮስ 2 24 እና ሮሜ ምዕራፍ 10 ከቁጥር 9 እስከ 10 የእንቅስቃሴውም ዋና ጭብጥ በእምነት የምንናገረውን ቃል የሚቆጣጠር የቃል ኃይል ነው የሚል ነው። መሰረታዊ ሐሳቡም አንድ ሰው በቂ እምነት ካገኘ የፈለገውን ነገር ማግኘት የሚችልበት በቃሉ በኩል የሚገለጥ ኃይል አብሮ ያገኛል የሚል ሲሆን፣ በሌላ አገላለጽ የሚናገራቸው ወይንም የሚናዘዛቸው ቃላት ወይንም ፖዚቲቭ ኮንፌሽን የሚፈልገውን ውጤት ለማግኘት በእምነት በኩል የቃል ኃይል ሁሉን ይቆጣጠራል እንደማለት ነው። ስለዚህ ትምህርቱ የሚያተኩረው በዚህ መንገድ ስኬትንና ቁሳዊ ብልጽግናን የማካበት ልምድ ላይ ነው። ይህ ትምህርት ከቤተ ክርስቲያን ውጭ ባሉ ሰዎች የሚታወቀው የመሳብ ሕግ ወይንም ሎ ኦፍ አትራክሽን ተብሎ ነው። የመሳብ ሕግ ወይንም ሎ ኦፍ አትራክሽን በቤተ ክርስቲያን ውስጥ የቃል እምነት በሚል ስሙን ለውጦ ዓለምን እየተቆጣጠረ እንዳለ ዶክተር ዴቭ ሃንት ይናገራል። ለምሳሌ ያህል የቃል እምነት እንቅስቃሴ አወንታዊ መናዘዝ ወይንም ፖዚቲቭ ኮንፌሽን፣ አዋጆችንና መግለጫዎችን ማውጣት ወይንም ዲክሪስ ኤንድ ዲክሌሬሽን፣ በስሙ ጠርተህ የኔ በለው ወይንም ኔሚት ኤንድ ክሌሚት፣ እና እኛ ትንንሽ አማልክትንን ወይንም ዊ አር ሊትል ጋድስ የሚሉትን ይጠቀማል። በተመሳሳይ የመስህብ ሕግ ይህንኑ ይጠቀማል። እነዚህ ቃላት አንድ ሰው የተወሰኑ ማንትራዎችን እና መግለጫዎችን በእኛ ሀገር ድግምት የሚባለውን ማለት ነው በበቂ ጊዜ ከደገመ ያ ሰው የፈለገውን እውነታ በሚደግመው ወይንም በሚናገረው ቃል መፍጠር ይችላል የሚለውን ጽንሰ ሐሳብ ለማስተማር በተለዋጭነት የሚያገለግሉ የቡድሂዝም አስተሳሰብ ቃላቶች ናቸው። የቃል እምነት እንቅስቃሴ ይህንን ልምድ ያጋራል። ይህንን አይነቱን ነገር የቅበተ እምነት ምሁራን አስተቃይጦ ወይንም ሲንክሪቲዝም ይሉታል። ይህም አንድ አይነት ባህሪና ይዘት የሌላቸውን ነገሮች መደባለቅን ወይንም መቀያየጥን ያሳያል። ቅቤን ከሙዝ እንደሚቀይጡት አይነት የቃል እምነት እንቅስቃሴ በእግዚአብሔር ከማመን ይልቅ በእምነትና በራስ ቃል እምነትን በዘዴ ወይንም በተዘዋዋሪ የሚያበረታታ ነው።
አስተምሮ በግልጽ የእግዚአብሔርን ሉዓላዊነት ለማስወገድ ወይንም ችላ ለማለት የሞከረ አስተምሮ በመሆኑ ልዩ ወንጌል ነው። ለዚህን ቅስቀሳ በክርስትና ውስጥ ሰርጎ ለመግባትና ለመስፋፋት በታሪክ ውስጥ ተጠያቂው ኬነት ሀገን ብቻ አይደለም። በፕሮቴስታንቱ እምነት ውስጥ በጣም ታዋቂ ከነበሩ በኋላ ግን አቅጣጫቸውን ከሳቱ ሰዎች መካከል አንዱ ኖርማን ቪስተን ፐርል ነው። ይህ ሰው አሜሪካን በታላቅ ድባቴ ውስጥ በነበረችበት ወቅት The Power of Positive Thinking የሚል መጽሐፍ ጽፏል። ኖርማን ቪስተን ፐርል የቃል እምነት ትምህርት በቀጥታም ሆነ በተዘዋዋሪ የሚቀበሉ ያደንቁታል። የእርሱ መጽሐፍ እምነትን የሚያቀርበው በስነ ልቦናዊው ወይንም ሳይኮሎጂካል አድርጎ ነው። በእርሱም ትምህርት የእምነት ምንጩ ሰው ነው እንጂ መለኮት አይደለም። መጽሐፉ በአውንታዊ መንገድ አስብ፣ እመን፣ ከዚያም ይሆንልሃል ብሎ የሚያስተምር መጽሐፍ ነው። በጎ ማሰብ ተገቢ ነው፣ በራሱ ክፋት የለውም። ፊልጵስዩስ 4 ከቁጥር 1 እስከ 9። ወደ እግዚአብሔር ቃል ስንመጣ ግን መጽሐፍ ቅዱስ ስለ እምነት የሚያስተምረው እምነት ከመስማት ነው፣ መስማትም በእግዚአብሔር ቃል እንደሚመጣ ነው እንጂ የእምነት ፈጣሪው ሰው እንዳይደለ ነው። ሮሜ 10 ቁጥር 17 የእግዚአብሔር ቃል የሚነግረን የመንፈሳዊ ወይንም የመጽሐፍ ቅዱሳዊ እምነት ምንጩ መለኮት እንደሆነ አድርጎ ነው። ለእግዚአብሔር በሚኖረን መታዘዝ እምነትን እንደ መንፈስ ፍሬ በውስጣችን የሚሰጠንም መንፈስ ቅዱስ ነው። ገላትያ ምዕራፍ 5 እንዲሁም በአንደኛ ቆሮንቶስ ምዕራፍ 12 ከቁጥር 7 እስከ 11 ከተዘረዘሩት መንፈሳዊ ስጦታዎች ውስጥ አንዱ እምነት እንደሆነ እናስተውላለን። በመካከለኛው ዘመን የቤተ ክርስቲያን ተሐድሶ ወቅት በፕሮቴስታንቱ እምነት ውስጥ የተሐድሶ አባቶች ያስተማሩት እምነት ከእግዚአብሔር የሚሰጥ ወይንም የሚመጣ አድርገው ነው እንጂ የሰው አእምሮ ስሌት ውጤት አድርገው አይደለም። በእንዲህም አይነት መንገድ አላቀረቡትም። እንዲህ ከሆነ እምነት የሰው ውሳኔ ይሆናል። የቃል እምነት አስተማሪዎች ግን እምነትን የሰው አስተሳሰብ ምርት ያደርጉታል። ይህ ብቻ አይደለም፣ ሰው በእግዚአብሔር ላይ ሊኖረው የሚገባውን መታመን ከሰው ሐሳብና አነሳሽነት ጋር ያያይዙታል። በቤተ ክርስቲያን ውስጥ ለብዙ ጊዜ ብዙዎች ሊረዱት ያልቻሉት ነገር ቢኖር ይህንን እውነት ነው። ይህንን ስናይ እምነት ምንጩ መለኮት ወይንም እግዚአብሔር እንደሆነ ብቻ ነው። የእምነት ቃል አስተማሪዎች ግን የሚያስተምሩት እምነት ከሰው እንደሚመነጭ አድርገው ነው። መጽሐፍ ቅዱስ ግን እምነት የሰው የፈጠራ ውጤት ወይንም ሂማን ፕሮዳክት እንዳይደለ ያስተምረናል። እንግዲህ እንዲህ አይነቱን ትምህርት ዛሬም ድረስ በኢትዮጵያ ውስጥ ብዙዎች እያስተማሩ ያሉት ከሮበርት ሹለር ተቀብለው ነው። ሮበርት ሹለር ልዩ ወንጌል ከሚያስተምሩት ሰዎች መካከል አንዱ ነው። ይህ ሰው ለሰው ወንጌል በምንሰብክበት ወቅት ኃጢአት የሚባል ነገር መጠቀስ የለበትም፣ ለሰው ልጅ ሊነገረው የሚገባው ነገር ቢኖር ክቡርነቱና ትልቅነቱ አድራጊነቱና አቅሙ ብቻ ነው ይላል። ንጹህ ወንጌል ግን በክርስቶስ የተገኘን ድነት ማዕከላዊ ባደረገ ሐሳብ ሲነግረን ሰው በኃጢአት እንደወደቀ፣ በዚህም ምክንያት ከእግዚአብሔር እንደተለየና እግዚአብሔር ራሱ ባዘጋጀው የመዳን መንገድ በክርስቶስ ብቻ በጸጋ እንደሚድን ነው። በቅዱሳት መጽሐፍት ውስጥ እንደተቀመጠልን እውነት ሰው በሕግ ኃጢአቱን ይመለከታል፣ በወንጌል ውስጥ በተቀመጠው ጸጋ ደግሞ ይድናል። በቤተ ክርስቲያን ተሐድሶ ዘመን ተሐድሶውያኑ ያስተማሩት እውነት ቢኖር ይህንን ነው። ለሮበርት ሹለርና ለእምነት ቃል አስተማሪዎች ግን እንዲህ አይነቱ እውነት የሚዋጥላቸው አይደለም። ለዚህ ነው ሰውን ከእግዚአብሔር ውጪ የሆነ ሙሉእነት እንዲሰማው አብልጠው የሚነግሩት። የቃል እምነት አስተማሪዎች ስለ እምነት ባላቸው አመለካከት በዋነኝነት የሚያተኩሩት በመረዳት ላይ የቆመ መሆኑ ላይ ነው። አያይዘውም እምነት ኃይል ነው፣ ይህም ኃይል በስበት ሕግ ወይንም ሎው ኦፍ አትራክሽን አማካኝነት አንተ አብዝተ ባሰብከው አወንታዊ ወይንም አሉታዊ አስተሳሰብ ነገሮች በሕይወትህ እውን እንዲሆኑ ያደርጋል ይላሉ። ኬነት ኮፕላንድ ስለዚህ አይነቱ አስተሳሰብ ሲናገር በቀጥታ እንዲህ ብሏል። እምነት ኃይል እንደሆነ ስታውቅ ነገሮች በአዎንታዊ ሆነ ባሉታዊ መልኩ እንደሚሆኑ ታውቃለህ ማለት ነው። አንተ አብልጠህ በአዎንታዊ ሆነ ባሉታዊ መልኩ የምታስበው ነገር እምነትህ እየሆነ ይመጣል። እምነት ያን ጊዜ ሕይወትህን የሚመራ መንፈሳዊ ኃይል ይሆናል። እምነት ልዕለ ተፈጥሯዊ ነገሮችን የማድረግ ችሎታ አለው። በአንተ ሕይወት እምነት የስበት ኃይል ሲሆን የስበት ሕግ እንዲሰራ ያደርገዋል። ይህም እምነት የመንፈስ ሕግጋትን ያወጣል ይላል። የመንፈስ ሕግጋትን ከስበት ሕግ ጋር አያይዞ ያለ ሐሳብ መሆኑን ልብ ይሏል። ይህም እምነት የመንፈስ ሕግጋትን ያወጣል ይላል። የመንፈስ ሕግጋት ከስበት ሕግ ጋር
ተያይዞ ያለ ሐሳብ መሆኑን ልብሏል። የቃል እምነት እንቅስቃሴ እግዚአብሔር ሰው እምነቱን እንዲጠቀም ስካልፈቀደ ድረስ ለሰው ምንም እንደማያደርግ የሚያምን ትምህርት ነው። ኮፕላንድ ስለዚህ ሁኔታ እንዲህ ሲል ያስተምራል። እግዚአብሔር ከእምነታችሁ በላይ አልፎ ለእናንተ ምንም የሚያደርገው ነገር የለም ይልና ቃል የመፍጠር ኃይል አለው። የእግዚአብሔር መንፈስ አጽናፈ ሰማይን ፈጠረ። እግዚአብሔር ሰማይና ምድርን ሲፈጥር የተጠቀመው የመፍጠር ኃይል ያለውን ቃሉን ነው። እርሱ በተናገረ ቁጥር እምነቱን በሚናገረው ቃል አማካኝነት ይለቅ ነበረ። የቃሉ ፍጻሜም በመፍጠር ኃይል ተገልጦ አጽናፈ ዓለሙን ወይንም ዩኒቨርስን አመጣ። ቃላቶች መንፈሳዊ ናቸው። ቃል ስትናገሩ ቃላችሁ ይፈጥራል። ስለዚህም የእምነት ኃይል የሚለቀቀው ደፍረን በምንናገረው ቃል አማካኝነት ነው ይላል። ይህንን ለማስተማር ከመጽሐፍ ቅዱስ መነሻ የሚያደርገው ከዕብራውያን 11:1 ላይ ያለውን ክፍል ነው። አያይዞም እንዲህ ይላል፣ በመንፈሳዊ ዓለም መንፈሳዊ ሕግ አለ። እግዚአብሔርን ጨምሮ ሁሉም ፍጥረታት ለዚህ ሕግ ተገዢ ናቸው። የእምነት ኃይል የሚሰራው በጽንፈ ዓለሙ መንፈሳዊ ሕጎች መሰረት ነው። ስለዚህ ይህ ሕግ በዚህ ዓለም ላይ ከሚሰራው ምድራዊ ወይንም ስጋዊ ሕግ በላይ ረቂቅና ኃይለኛ ነውና ይህንን ሕግ ካላወቅህ ግራ የገባው ኑሮ ትኖራለህ ይለናል። እንቅስቃሴው ባለፉት 30 ዓመታት ኢትዮጵያን ጨምሮ በአንዳንድ የአፍሪካ ሀገሮች ተስፋፍቷል። በተለይም በሀገራችን ባሉ ወንጌላውያን አብያተ ክርስቲያናት አንጻራዊ የእምነት ነጻነት ከተገኘ በኋላ የቃል እምነት እንቅስቃሴና የብልጽግና ወንጌል አስተምህሮ ወንጌላውያን አብያተ ክርስቲያናቱን መሰረታዊ ሆነው የመጽሐፍ ቅዱሳዊ ትምህርትና የህይወት ንጽህና ያወጣ ወደ ተዛባና አቅጣጫውን ፈጽሞ ወደ ሳተ መንገድ እንዲሄዱ አድርጓቸዋል። ከትምህርቱ በስተጀርባ ወጥና የተደራጀ ዓለማዊ ፍልስፍና ትምህርትና አስተሳሰብ አለ። እንቅስቃሴው የሚያራምደው አስተሳሰብና ትምህርት ለሰው ጆሮ የሚስማማና ህይወቱንም ምድራዊ ነገር ላይ ብቻ ተሰፍቶ እንዲቀር የሚያደርግ ትምህርት በመሆኑ በወንጌል በማመን በሚገኘው እውነተኛ ዳግም ልደት ሳይሆን ስነ ልቦናዊው ዳግም ልደትን ወይንም ሳይኮሎጂካል ቦርን አጌን እየተለማመዱ ያሉ ሰዎችን ወደ አብያተ ክርስቲያናት እንዲጎርፉ ያደረገ እንቅስቃሴ እንደሆነ አንዳንዶች ደፍረው ይናገሩበታል። በዚህ መሃል ደግሞ አብያተ ክርስቲያናቱ በቁጥር ብቻ ሳይሆን በአይነት እየበዙ የመምጣታቸው ሀቅ በቃ ይህ ነው የእግዚአብሔር ሥራ እንዲሉ ያሰኛቸውም ይመስላል። እውነታው ሲጤን ግን ከወንጌል ስብከት የሚመጣ ንስሐና እምነት በሌለበት እውነተኛ ዳግም ልደትና መለወጥ አለ ለማለት ይከብዳል። በመንፈስ ቅዱስ ኃይል የሆነ እውነተኛና ሞገደኛ የወንጌል ስርጭት በማይካሄድበት፣ ሰዎች በኃጢአታቸው እየተጸጸቱ እውነተኛ ንስሐ በማይገቡበት፣ የፈሪሃ እግዚአብሔር ድባብ የቅድስና ሕይወት እየጠፋ ሞራላዊ ሕይወት በጠፋበት፣ ጤናማ በወንጌል ላይ የተመሰረተ አዲስ ኪዳናዊ መንፈሳዊ እንቅስቃሴ አለ ለማለት ይከብዳል። ውድ ኤችቢኤስ ቤተሰቦች እንዴት ነበር? በዝግጅታችን እንደተደሰታችሁ እናምናለን። አብራችሁን ስለቆያችሁም በእጅጉ እናመሰግናለን። ሁልጊዜም እንደምንለው መልእክታችን ለብዙዎች እንዲደርስ ቻናላችንን ላይክ፣ ሼር እና ሰብስክራይብ ማድረግን አትዘንጉ። ጥያቄና አስተያየታችሁንም በኮመንት ሳጥን ውስጥ አስቀምጡልን። በሌላ መሰናዶ እስከምንገናኝ ሰላም በያላችሁበት ይሁን። አሜን።